ሰላም ሰላም የኔ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደተለመደው የቤት ዋጋ ዝርዝር ይዤላችሁ መጥቻለሁ። ይህንን ቤት በመመልከት ቪዲዮውን በደንብ በማየት የሚመጥናችሁ ዋጋውና ቦታው ተመችቶኛል የምትሉ መምጣት ትችላላችሁ፣ በውስጥ ማለት ነው። ይህንን ቤት ቶሎ ነው የምታገኙት፣ ምክንያቱም በተለቀቀ በዚህ ሁለት ቀን ውስጥ እንዲሸጥ የቀረበ ስለሆነ ቶሎ መታችሁ እንድታገኙት ጋብዛለሁ። ይህ ቤት ከ5.5 በታች ያሉ ቤቶች ናቸው፣ ወይም መሬቶች ሙሉ ዶክሜንት ያላቸው ናቸው ማለት ነው። እነዚህም ቤቶች መውሰድ ትችላላችሁ። እንዲሁም አንድ ቪላ ከፍ ያለ ዋጋ ያለው ይዤላችሁ መጥቻለሁ። እነዚህም ቤቶች የምታገኙት ሀና ማርያም ኮተቤና ቃሊቲ ገብርኤል አካባቢ ነው የሚገኙት። ሶስት የመኖሪያ ቤቶች መሬት ኖርማል የኢትዮጵያ ቤቶች እና አንድ ቪላ ነው ይዤላችሁ የመጣሁት። በመከታተል የምትፈልጉትን አይነት ቤት መርጣችሁ መውሰድ ትችላላችሁ ማለት ነው። አብራችሁኝ በመሆን ቆይታችሁን አድርጉ። ላለውኝ ላይክ ማድረግ እንዲሁም ደግሞ ለቤቴ አዲስ የሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ የደውል ምልክቷን ኦል በማድረግ የዘወትር ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። አብራችሁን ሁኑ። የሚሸጥ መኖሪያ ቤት ቦታ ቃሊቲ ገብርኤል አካባቢ 151 ካሬ ሙሉ ዶክሜንት ያለው 2000 ብር በወር ገቢ ያለው 4 ሰርቪስ ቤቶች አለው። ዋጋ 5 ሚሊዮን፣ የተወሰነ ድርድር አለው። ይህንን ቤት ለምትፈልጉ እጅ ላይ ይገኛል። የሚሸጥ ቤት አሁንም ቦታ ቃሊቲ ገብርኤል አካባቢ 201 ካሬ ሙሉ ዶክሜንት ያለው ዋጋ 5,400,000 ብር፣ የተወሰነ ድርድር አለው። ይህንን ቤት ለምትፈልጉ እንደዚሁ በወር ገቢ ያለው ነው፣ ሱቅ አለው። ይሄንን ቤት የምትፈልጉ እጄ ላይ ይገኛል። የሚሸጥ ቤት ቦታ ቃሊቲ ገብርኤል አካባቢ 225 ካሬ በካርታ በይዞታ 500 ካሬ የተሟላ ዶክሜንት ያለው እስከ 3000 ብር የወር ገቢ ያለው የሚከራይ ቤቶች ያለው ማለት ነው። ዋጋ 5,500,000 ነው፣ የተወሰነ ድርድር አለው። ቤተሰቦቼ እነዚህ ቤቶች እጅ ላይ ይገኛሉ። በጣም ምርጥና የመሬት ቤት የፈለጋችሁትን ልትሰሩበት የምችሉት ገቢ ያላቸው የወር ገቢ ያላቸው ምንም ሳሰሩ በዛ ቤት የምትተዳደሩበት ያለው ነው። እንግዲህ ይህንንም ቤት መውሰድ ትችላላችሁ። የሚሸጥ ዘመናዊ ቪላ ቤት ቦታ ሀና ማርያም ኮተቤ አካባቢ ማለት ነው። 260 ካሬ የተሟላ ዶክሜንት ያለው ነው። 4 መኝታ ቤት፣ 1 ሳሎን፣ ኪችን፣ ባዝ እና ሽንት ቤት ያለው በጣም አሪፍ ቤት ነው። ዋጋ 12 ሚሊዮን ይባላል። የተወሰነ ድርድር አለው። ይህንንም ቤት ለምትፈልጉ እጅ ላይ ይገኛል። የሚሸጥ G+3 ህንፃ ነው። አንፎ ዶክተሮች ሰፈር ነው የሚገኘው። ካሬ 72 ካሬ ነው። ዋጋ 10 ሚሊዮን ይባላል። የተወሰነ ድርድር አለው። እንደምታዩት ሁሉ ያለቀለት ኪችን ያለው ሁሉም ነገር ተጠናቆ ያለቀለት ህንፃ ነው። ባለ G+3 ነው እንደምታዩት ህንፃው። ይህንን ቤት ለምትፈልጉ እጅ ላይ ይገኛል። በጣም በርካሽ ዋጋ ማለት ነው። በዚህ አጋጣሚ ዛሬ ያቀረብኩላችሁ በጣም በማይታመን ዋጋ ህጋዊ ሆነው እንደዚህ የወረደ ዋጋ ያላቸው ቤቶችን ነው። ማሳሰቢያ፣ እነዚህ ቤቶች እጅ ላይ የሚገኙት ቢያንስ እስከ 4 ቀንና 5 ቀን ይሆናል ማለት ነው። ፈላጊ ስላላቸው ሁሉም ሊገዙ ሊሸጡ ይችላሉ። ስለዚህ መታችሁ እናንተም ስልክ ቁጥር ወስዳችሁ ዛሬ ነገ ከምትሉ አታመንቱ። ካያችሁት ቪዲዮውን ቤት የሚያስፈልጋችሁ ከሆነ አቅማችሁን ያገናዘበ ከሆነ እንዲሁም ቦታውን ከወደዳችሁት ቶሎ ብላችሁ ቤቱን ለመውሰድ ሞክሩ። ምክንያቱም እኔ ውሸታም የምትሉኝ አንደኛ ቤቱ ይሸጣል እናንተ በጠየቃችሁ ሰዓት ሄዳችሁ ስለማታዩት ማለት ነው።
እኔ ደግሞ ስልክ ቁጥር ከሰጣችሁ በኋላ ያለው ጊዜ ሁሉም ሰው ስለሚፈልገው ቢገዛ ተጠያቂ አልሆንም ማለት ነው። ስለዚህ ይህንን ቤት ካያችሁበት ሰዓት ጀምሮ ቶሎ ብላችሁ ሄዳችሁ ቦታው የምትፈልጉት ከሆነ ቀብድ ከፍላችሁ እንኳን ማቆየት ይቻላል። ስለዚህ መፍጠን ይኖርባችኋል ማለት ነው። ለዛሬ በጣም አጠር ያለና መጠን ያለ ዋጋውም ቅናሽ የሆነ ቤቶች ነው ይዤ የመጣሁት። አንዳንዶቻችሁ ቁጥር አታውቂም እንዴ የምትሉኝ አላችሁ። በነገራችን ላይ 1 ሚሊዮን ማለት የመቶ ሺህ ብር ያህል ዋጋ ያላት ሆናለች እኛ ሀገር። ስለዚህ 101 ሚሊዮን ስንል 100 ሺህ ብር እንደቆጠርን ነው ማሰብ ያለብን። ስለዚህ 10 ሚሊዮን ማለት በጣም ቅናሽ ነው። ህንፃ ነው ተጠናቆ ያለቀለት ምንም ነገር የማይፈልግ ለስራ ብቻ ልትጠቀሙት ለተለያዩ ነገሮች ልትጠቀሙት የምትችሉት ህንፃ ነው ይዤላችሁ የመጣሁት 10 ሚሊዮን ማለት ነው። እና እኔ ቁጥር አለማወቅ ሳይሆን እንዳውም ቅናሽ ያልኳቸው ለእናንተ ይመጥናሉ፣ ይሄዳሉ፣ ይሸጣሉ ያልኳቸውን ነው ይዤ የምመጣው። ምክንያቱም እኔ ቢሸጥልኝ እኔ አገኛለሁ። ስለዚህ ገቢ ስለማገኝ ቢሸጥልኝ የማይሸጥልኝን እቃ እዚህ ጋር ይዤ መጥቼ ቁጭ አልልም። ስለዚህ እባካችሁን ስትሰጡኝ አስተያየት ቢያንስ ስራውን ያገናዘበ ሁሉን ነገር ያገናዘበ እንዲሆን በትህትና አጠይቃለሁ። እንደተለመደው አዲስ ከሆናችሁ ለቤቴ ሰብስክራይብ ማድረጋችሁን አትርሱ። ምክንያቱም ብዙ ነገሮችን ዋጋዎችን ዋጋ ዝርዝሮችን ስለማቀርብበት ማለት ነው። እንዲሁም ደግሞ ለቤቴ ቤተሰብ ሆናችሁ እየቀጠላችሁ ያላችሁ ደግሞ ላይክ ማድረግ እንዲሁም ደግሞ ቤት ለሚፈልጉ ሼር ማድረግ። ቪዲዮውን ሼር ስታረጉላቸው ቢያንስ ውስጣቸው ገንዘብ እያላቸው የት ሄጄ እገዛለሁ፣ ዋጋዬ የት ማወቅ እችላለሁኝ፣ ዋጋ የለም ከሚሉ እንደዚህ እኔ የዋጋ ዝርዝርን ይፋ አድርጌ ነው የማቀርበው። ብዙዎችን በተለይ አትርፈው የሚሸጡትን እያስቆጣ እንደሆነ አውቃለሁ፣ ግን እኔ ከዚህ ስራዬ ምንም ልቆጠብ አልችልም። ሰዎች አውቀው አስበውበት እንዲሄዱ አቅማቸውን አገናዝበው ስለምፈልግ የምችለውን ሁሉ በይፋ የሆነ ዋጋ ነው የማመጣው። ዶክሜንት አለው። ሁሉም ቤቶች ዶክሜንቱንም ሰጥተውኛል፣ ልከውልኛል። ስለዚህ የምትፈልጉትን ህጋዊ ስለሆነ መርጣችሁ መግዛት ትችላላችሁ ማለት ነው። ለዛሬ ይዤ የመጣሁት ይህን ይመስል ነበር። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። ባይ ባይ።